ቀደም ሚቲንግ እንዴት ሪከርድ እንደምደረግ አይተናል። በግድ ቪዲዮ ቆሞ ስለነበረ ሁሉንም ያያችሁ አይመስለኝም፣ ግን ስኬጁልድ የሆነ ሚቲንግ የሚሆን ሚቲንግ ናው ተብሎ አሁን የተጀመረ ሚቲንግ የሚሆን ወደ ሚቲንጉ ቦታ ሲሄድ ካሜራውን እና ባክግራውንዱን እንደምትፈልጉ ሴት ካረጋችሁ በኋላ ሞር ኦፕሽንስ የሚለው ጋር ሄዳችሁ ሪከርዲንግ የሚለውን ክሊክ ስታረጉ ሪከርድ እዚህ ጋር ለማየት ብንሞክር እንችላለን ማለት ነው። ከዛ በኋላ ሪከርድ ከተደረገ በኋላ ኤኒ ታይም ሚቲንጉ ሲያበቃ ሪከርዲንጉ ያበቃል። ያ ሪከርድ የተደረገው ቪዲዮ ደግሞ ቻናሉ ላይ ፖስት ይደረጋል። እዛም ካላገኛችሁ ማይክሮሶፍት ስትሪም ጋር ሄዳችሁ ከኮንተንታችሁ ውስጥ ሚቲንግ ስትሉ ሪከርድ ተደርጎ ሴቭ የተደረጉ ቪዲዮዎችን በሙሉ ያሳያችኋል ማለት ነው። ሌላ ሁሉ ጊዜ ሪከርድ ስታረጉ በተቻለ መጠን ይሄ ሚቲንግ ሪከርድ ላደርግ ነው ብላችሁ ለተሳታፊዎች ብታሳውቋቸው የተሻለ ይሆናል። ብዙን ጊዜ እንድከድ እንድደረግ ላይፈልጉ ወይም ላይፈቅዱ ይችላሉ። አክቹአሊ እናንተ ሪከርድ የሚለውን በተን ስትነኩ ሁሌም ሪከርድ ይሄ ሚቲንግ ሪከርድ የተደረገ ነው የሚል ኖቲስ ይመጣል። እዛ ያዩታል ስክሪኑ ላይ ተሳታፊዎች በሙሉ። ግን እነሱ በዛ መንገድ ከሚያውቁ ይልቅ እኛ ሪከርድ የምናረግ ሰው ቀድመን ብናሳውቅ ይሄ ቪዲዮ ይሄ ሚቲንግ ሪከርድ እየተደረገ ነው ተብሎ ቀድሞ ፓርቲሲፓንትስ ኖቲፋይ ቢሆኑ የተሻለ ነው ከፕራይቬሲ አንጻር ማለት ነው። ኦኬ፣ ስለዚህ ሪከርድ ከተደረገ በኋላ ያንን ሚቲንግ ሌላ ጊዜ ሼር ማድረግ ብትፈልጉ፣ ሌላ ሰዎች መስጠት ትፈልጉ፣ ወይም እናንተ ሄዳችሁ ሪፈር ማድረግ ብትፈልጉ ሪከርዱን የታገኛላችሁ ለምለው ማይክሮሶፍት ስትሪም ውስጥ ሄዳችሁ ማግኘት ትችላላችሁ ማለት ነው። ለምሳሌ ማይክሮሶፍት ስትሪም ዳት ካም ብላችሁ መግባት ትችላላችሁ። እዚ ሼር ፖይንት ላይ መታችሁ ከአፕ ላውንቸር ላይ ስትሪም የምለውን ነክታችሁ ከዛ ስትሪም ጋር እንደመጣችሁ እዚህ ጋር ኮንተንት ጋር ትመጣላችሁ። ሚቲንግ የምላያችሁ ይሄ ሚቲንግ ስትነኩ ኦል ለሚቲንግ ሪከርዲንጎች እዚህ አሉ ማለት ነው። እና እዚህ ጋር መጣችሁ ሪከርዳችሁን አክሰስ ማድረግ ትችላላችሁ። ይሄ አሁን የዛሬ ሳይሆን የቆየ ነው፣ ምክንያቱም የዛሬውን ሪከርድ አላረግም። እንዳያችሁ እንዲሁ እንዴት እንደ ሪከርድ እንደምደረግ ነው እንጂ ያሳዩት ሚቲንግም አልተካሄደም ሪከርድም አልተደረግም። ከዚህ በፊት የተደረጉ ሪከርዶች ሁሉ እዚህ አሉ። ይሄኛውን እዚህ በምታይበት ጊዜ ቪዚብል ቱ ፕራይቬት ማለት ምንድን ነው? በዛ ስብሰባ በዛ ሚቲንግ መንበር ለሆኑ ብቻ ነው ይሄ ቪዲዮ የምታየው። ነገር ግን ኤኒታይም ይህን ኢንፎርሜሽኑን ሴቲንጉን እንትን ብላችሁ መቀየር ትችላላችሁ። ዘ ሆል ኦርጋናይዜሽን እንዲያዩ ማድረግ ትችላላችሁ። መታችሁም ከዚህ ጋር ሞር አክሽን ብላችሁ ሼር ማድረግ ትችላላችሁ፣ ዳውንሎድ ማድረግ ትችላላችሁ፣ በሌላ ቪዲዮ ሪፕሌስ ማድረግ ትችላላችሁ ማለት ነው። በዚህ ሁኔታ የሚቲንግ ሪከርዲንግ መልሰን አክሰስ ማድረግ እንችላለን ማለት ነው። ከኔ ጋር ቆዩም።